እንኳን ለ ባ የዘመን መለወጫ በዓል እንቁጣጣሽ አደረሳችሁ ዘመን እድል ነው ዘመንን መጠቀም ግን የሥራ ውጤት ነው ዘመንን ፈጣሪ ለሁላችንም በእኩልነት ሰጥቶናል ልዩነት የሚፈጠረው በዘመን በመሥራትና ባለመስራት ነው በታሪካችን ውስጥ የምንኮራባቸው ምዕራፎች አሉ በሕይወታችን ውስጥም ደስ የሚያሰኙን ጊዜያት አሉ እነዚህ ምዕራፎችና ጊዜያት ሌላ ነገር አይደሉም የተሰጠነን የዘመን እድል በሚገባ ተጠቅመን የሠራንባቸው ወቅቶች ናቸው እኛ ብንፈልግ ማድረግም ባንፈልግም ዘመን ይለወጣል ጊዜ ወደፊት ብቻ የሚሄድ ማሽን ነውና ማንም አያስቆመውም አቅጣጫም አያስቀይረውም የሚቻለው በጊዜ መጠቀም ብቻ ነው ክረምት ለሰነፍ ገበሬ ማአት ለጎበዝ ገበሬ ምህረት ነው ይባላል ምህረትና ማአቱ ከዝናቡ የሚመጣ ሳይሆን ከገበሬዎቹ ዝግጅትና ስራ የሚገኝ ነው በሰነፍ ገበሬ ላይ ዘመን ይለወጠበታል ብርቱ ገበሬ ግን ዘመንን ራሱን ይለውጠዋል በ2016 ለኢትዮጵያ ምን አሳክተናል በ2017 ለኢትዮጵያ ምን ተዘጋጅተናል የነዚህ ጥያቄዎች መልስ የዘመን መለወጥን ትርጉም ይቀይረዋል ዘመን እየተለወጠብን ነው ወይስ ዘመኑን እየለወጥ ነው ነው የሚለውን ያመላክተናል ኢትዮጵያን ዘመን እየለወጣት ብዙ ጊዜ ኖራለች አልፎ አልፎ ደግሞ በብርታትና በትጋት ዘመኑን ለውጣ ታውቃለች ዘመን ሲለውጥን ከተራራ እንደተፈነቀለ ድንጋይ ወደ አሰብ ነው ሳይሆን ወደ ፈለገው ነው የሚወስደን ሁለት ሺ የሚለውጠን ሳይሆን የምንለውጠው አመት እንዲሆን ነው መኞቴ እቅዶቻችንን ተግብረን ፕሮጀክቶቻችንን በጊዜና በጥራት አጠናቀን ግጭቶቻችንን በውይይትና በድርድር ፈተን የዘመናት ስብራቶቻችንን በምክክርና በሽግግር ፍትህ ጠግነን በብዙ ነገሮች ራሳችንን ችለን ሪፎርሞቻችንን በብቃት አሳክተን የምንለውጠው ዘመን እንዲሆን ነው ምኞቴ ሁለት ሰባትን በኢትዮጵያ ታሪክ የሚጠቀስ ዘመን ለማድረግ እንዘጋጅ የዘመናት እዳዎቻችንን የምናወራርድበት የኖሩ ቁስሎቻችንን የምናክምበት የዘመናት ህልሞቻችንን ስር መሰረት የምናስይዝበት የታሪክን መኪና መሪና ማርሽ የምንቆጣጠርበት ዘመን ለማድረግ እንነሳ ወደፊት የሚመጡት ልጆቻችን ይህ ታሪክ የተሰራው የዛሬ ስንት ዓመት በ2017 ነው እንዲሉ እናድርገው በወጀብና በአውሎ ውስጥ አስገራሚ ስራዎችን እንድንሰራ የፈቀደ ፈጣሪ ዛሬም ከኛ ጋር ነው ነገም ከኛ ጋር ነው መስራት የእኛ ማከናወንም የእርሱ ነው እኛ ከተነሳን ዘመኑ እንድንለውጠው እርሱ ይረዳናል በድጋሚ እንኳን 2017 የዘመን መለወጫ በዓል እንቁጣጣሽ አደረሳችሁ ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር ፈጣሪ ኢትዮጵያና ህዝቦቿን ባርክ ጳጉሜን 5 2016 ዓ